ከሁሉ በላይ እጅግ በጣም ደስ ያለኝ ምስባ ሐሳቡ ሲያካፍለኝ ስለ ፍቅር ስለ ሰላም ስለ አብሮነት ስለ ይቅር መባባል እየተመካከራችሁ እንደሆነ ስለሰማው አንድ ፕሮግራም መሰረዝ ነበረብኝ አብሪያችሁን በውል ደግሞ እጅግ በጣም የሚገባው ፕሮግራም ነው በያምናለሁኝ እንደዚህ አይነት ፕሮግራም ባሁኑ ሰዓት ማካሄድ እጅግ በጣም ያስፈልገናል ፕሮግራሙ በመካሄዱ ስለ ፍቅር ስለ ሰላም ስለ አብሮነት ስለ ይቅርታ ስለ ምህረት መናገር መስበክ ማስተማር እሱንም ደግሞ ሆነን መገኘት ባሁኑ ሰዓት ለሀገራችን እጅግ በጣም ያስፈልጋታል ይሄንን ማድረግ ከቻልን በርግጥ አሁን ፈተና የሆነብን ብዙ የውስጥ ጉዳዮቻችንን በቀላሉ ልንሻገራቸው እንችላለን እንደዚህ አይነት ልብና እንደዚህ አይነት ተግባርን ለመፈጸም አቅም ስናጣ ግን ሁላችንም ተጎጂዎች እንሆናለን ሁላችንም እንዳንጎዳ ፊት ፊት እየሄደ እየመራ ይቅርታን እያደረገ ምህረትን እያደረገ ፍቅርን እየሰበከ አስተማሪ አስተዋይ ሊሆነን የሚገባ በየዘርፉ ያስፈልገናል በየቦታው ያስፈልገናል በመንግስት ቤት በግል ድርጅት በግል ህይወት ከቤተሰብ ከሰፈር ጀምሮ በየመስራ ቤቱ በየቤተ እምነቱ በሁሉም ቦታ በዛ መልክ ተቻችለን አብሮነታችንን ዋጋ ሰጥተነው አንዳችን ያለ ሌላችን ጠንካሮች መሆን እንደማንችል እንደማናመር እንደማንደምቅ እንደማንፈራ እንደማንከበር ካልገባን በስተቀር ይጎልብናል ሲጎልብን ደግሞ ሁላችንም እንጎዳለን ስለዚህ ይሄንን ለማስተማርና ለመናገር ከፍቅር ያሸንፋል መስራች ከምስባ በላይ ትልቅ ምስክርነት አለ ብዬ አላምነው ያንን ሁሉ ጉዳት እንግልት በእስር ቤት ውስጥ አሳልፎ ይቅር ማለት ነው የተሻለ መፍቴ ሊሆን የሚችለው የኋላውን ትቶ የፊትን መከተል ይሻላል የፊታችንን የበለጠ ዋጋ ብንሰጠው ይሻላል በሚል ያንን ሁሉ ቁስል ጉዳት በመርሳት የበለጠ እንደዛ አይነት ነገር እንዳይደርስ ግን ትውልድን ሰብሰብ አርጎ በተለይም ወጣቶችን ለትውልድ መሰረት መጣልን ትልቅ ዋጋ በመስጠት ትልቅ ስራ ሰርቶ መሪ ሆኗል በርግጥም የእውነተኛው ይቅርባይነት ቂም በቀልን የመተው ፍቅር ላይ የመስራት እሱ እንደሚጠቅመንና የበለጠ ሊያሻግረን እንደሚችል መሰረታችንንም ሊያጠነክር እንደሚችል ገብቶኛል ብሎ ከማውራት ባለፈ በተግባር ሆኖት አይተናልና ብዙዎቻችን እንደዛ ብዙ አስተማሪዎች መሆን እንችላለን በተግባራችንም በየዕለቱ በመናደርገው ስለዚህ ከየትም መፍቴ አይመጣም መፍቴ እያንዳንዳችን እጅ ላይ ነው ያለው የመፍቴው አካል መሆን ነው ችግሮች ስላሉ እነሱን ችግሮች እያነሳን ደግመን ደጋግመን እያወራን በዛ ምክንያት መከፋትና በለጠ ቂም ወይም ደግሞ ጥላቻ እንዲኖር እያደረግን እዛ ላይ ቆመን መፍቴ መፈለግ አንችልም መፍቴ ለመሆን የሚቻለው ለገጠመን ችግር ራሳችንን ሰጥተን የተሻለ መፍቴ ለነገ ሌላ ጥላቻን በማይወልድ ሌላ ቂምን ሌላ መራራቅና መጠራጠርን በማይወልድ መንገድ ችግሮቻችንን መፍታት ነው ይሄንን ደግሞ ማድረግ እንችላለን ለሀገራችን ደግሞ ከመቼውም በላይ ይሄ ዛሬ ያስፈልጋታል ከመቼውም በላይ የውስጥ ችግሮቻችንን መነሻ አድርገው ጠላቶቻችን ከምን ጊዜውም በላይ የሀገራችንን ለማዳፈር እኛን በተለየ መንገድ ለመግዛት ለማስተዳደር ፍላጎታቸውን ደግሞ በዛ ውስጥ ከፍ አድርገው ለማግኘት የኛን ለማሳነስ ቆርጠው የተነሱበት ጊዜ ነው ለዚህ ደግሞ እንደ ትልቅ መሳሪያ ሊጠቀሙት ያለው ውስጣችንን ነው ዛሬን ጨከን ብሎ አሁን እናንተ በመትመክሩት ምክክር አይነት ተማምኖ
እጅለጅ ተያይዞ ማለፍ የዘመን ዋርበኝነት ነው ብዬ አምናለሁኝ። መልካም ፕሮግራም ይሁንላችሁ። አመሰግናለሁ። ትንሽ አስተያየት ለመስጠት እንደው የጊዜውን ሁኔታ መጀመሪያ ለመነሻነት ብጠቅሰው ደስ ይለኛል። ዛሬ ያለንበት ሁኔታ ሁላችሁም እንደምታውቁት ህዋት ተመቷል። ከእንግዲህ ወዲያ ዳግም ማንሰራራት አይችልም። እሱ በመመታቱ ሀያላን አገሮች እነ ግብጽ ተላላኪያቸው ስለሆነ ኢትዮጵያን ለማፍረስ ኡኡታቸውን ጀመሩ። ኢትዮጵያ ላይ የገንዘብ ማዕቀብ ጀመሩ። ኢትዮጵያ ላይ ሰብአዊ መብት አልተከበረም ኡኡ ብሎ አናፈሱ። ብዙ መንገድ ሄዱ። ሌላም ማስተባበር ስለነበረባቸው ኦነግ ከህዋት ርዝራዥ ጋር ከግብጽ በሚያገኘው ገንዘብ እሱም በየወረዳዎቹ ያው የሰማችሁት ነው ውጊያዎችን ከፈተ። ሌላ ሶስተኛ ረድፍ ነበር። አሁን እነዚህ በከፈቱትና በሚያንጫጩት ሁኔታ የኢትዮጵያ ህዝብ በመንግስት ላይ አመጽ ሊያረግ ይችላል በሚል ቻርተር ህገ መንግስት አጽድቀናል። ክስም ጀምሯል። እነ ዳዊት ወልደ ጊዮርጊስ ይቅርታ አርጉልኝ ማረጉን አልጠቅሰውም። እነ ዳዊት ወልደ ጊዮርጊስ ሶስተኛ ረድፍ ሆነው ብዙ መንገድ ሄደዋል። ይሄ አሁን በምድር ላይ የምናየው ነገር ነው። በኢትዮጵያ ላይ በመሰረቱ መቼ መንግስት ተለውጦ ነው የሽግግር መንግስት እናቋቁም የሚባለው? ምርጫው እኮ ፊታችን ላይ ከሁለት ወር በኋላ የሚደረግ ነገር ነው። ግን አባይም የሚሞላበት ጊዜ ስለሆነ አሁን የክረምት ጊዜ ስለሆነ ምርጫውም ደግሞ የሚደረግና ኢትዮጵያ ጠንክራ ጎልብታ የምትወጣበት ነገር ስለሚኖር ለነሱ ተልኮ ምቹ አይደለም። አሁን ሰው እኔ በጣም ማዝነው ግን እያንዳንዱ ማድረግ ያለብን እኛ እኮ ኢትዮጵያኖች ሁለት ኃይል አለን። የምናምንበት አምላካችን ሁሌም የሚጠብቀን፣ ሁለተኛ ደግሞ አንድነታችን ነው። ስለዚህ ምንድነው ማድረግ ያለብን? አይተናል እኮ ይሄው ፍለፊት እንዴት እንደመጡ። ስለዚህ ቀደም ወንድሜ እንደገለጸው በአንድነት ቆመን ከሁሉም በላይ በእግዚአብሔር እናምን ሰዎች ስለሆን ጸሎት ያደረግን ወደፊት መግፋት አለብን። እኔ ከዚህ ቀደም አንድ ሚዲያ ላይ ተናግሬያለሁ። ስለ ግብጽና ስለ ሱዳን ተውት ብያለሁ። ያ የእጃቸውን ያገኛሉ ብዬ ይሄው አሁን ሰሞኑን ማስጠንቀቂያ ደርሷቸዋል። ካወቁበት ከዚህ በኋላ ሌላ ምት ነው የሚመጣባቸው። እነሱ ብቻ አይደለም ከነሱም ባሻገር ያሉት አሉ የኢትዮጵያ ጠላቶች። ስለዚህ እኛ በአሁኑ ሰዓት ማድረግ ያለብን አንድ ነገር ነው። ኢትዮጵያኖች እግዚአብሔርን የምናምን ነን። እግዚአብሔርን የምናምን ሰዎች ከሆን ህገ እግዚአብሔርን ማክበር አለብን። አባትናትን አክብር ነው የሚለው ህገ እግዚአብሔር። አትስረቅ፣ አትግደል፣ አትዋሽ፣ በሐሰት አትመስክር፣ ዋልጌ አትሁን፣ ዝሙት ምና፣ ይሄንን ነው የሚጠቅሰው። ይሄንን ካረግ ጎኔ ያለውን ወንድሜና እህቴን እወዳቸዋለሁ ማለት ነው። ሁለተኛው ወንድምህ እንደራስህ አድርገህ ውደድ ነው ያለው። ህጌን አክብር፣ ወንድምህ እንደራስህ አድርገህ ውደድ ነው። ኢትዮጵያኖች ዛሬ ምንድን ነው በወሬ የምንፈታው? ምን መጣና ነው? ጣሊያን እኮ አያቶችና አባቶቻችን ላይ የወረወረው የመርዝ ጋዝ እኮ አልፈታም። አልፈታቸውም እኮ በአሸናፊነት ነው የወጡት።
እንዴት ነው እኛ በፌስቡክ ታጋዮች ወሬ አንዴ ወደ ግራ አንዴ ወደ ቀኝ ምን እናጠው? ይቅርታ አርጉልኝ። ይሄ መንግስት አሁን ያለው መንግስት ለዲፕሎማቶች ለመንግስት ስራ ብቻ ኢንተርኔቱን ሲፈቅድ ፌስቡክን ምርጫው እስኪያልቅ ድረስ መዝጋት አለበት። እኔ እንደ ቁራ ብዙ ነገር ተናግሬያለሁ ግን አይሰማኝም። ይሄ ልዩ ኃይል ማስፈልግም አልኩ ምን እንደምን እንዳስከተለ ትግራይ ላይ አይታችኋል። እሱም ቢሆን ከምርጫ በኋላ መስተካከል ያለበት ነገር ነው። ግን ይሄ ተንኮልን በማከላችን የሚዘራ ወረኞች አሉ ጎበዝ። ወያኔዎች ገንዘባቸው እናንተ አታውቁም የሰረቁትን ያለ እኔ ማላውቀው በየምናን ጉራን ጉሩ አሉ ውጭ አለ በየምናምን ቋጥሮ አለ ወረኞች ናቸው ፋብሪ ውሸት ታውቃላችሁ። እኔንም ማርክ ያለው ምናምን ከጉርጓድ ውስጥ አወጣን እንኳን እኔ መማረክ ቀርቶ አጠገቤን ፊቴም የሚቆሙ አንነበሩ። ዛሬ ያሉትንም ሰዎች ገለናል ሲሉ ሰምተናል። እንግዲህ ውሸታቸው እስከዚህ ድረስ ነው። ስለዚህ ያ እንትን ይበል። ሌላው አንድ ነገር ልብ ማለት ያለበት እኛም ሆነ መንግስት አንድ ሰው ወንዝ ለመሻገር እቃውን ሁሉ ይዞ ፈረሱ ላይ ሆነና ቀጠለ አጋማሹን አለፈ ትንሽ ሊጨርስ ፈረሱ ደከመበት ወደ ኋላ እንዳይመለስ ብዙ መንገድ መጥቷል። ስለዚህ ያለው ነገር ፈረሱን ያባበለ ማሰብ አለበት የማይሆኑን እቃዎቹን መጣል አለበት እንደ ዮናስ ባህር ውስጥ። ይሄ መንግስት የማይሆኑትን ሰዎች ተሸክሟል። ይቅርታ አርጉልኝ። ደሞዝ እየከፈለ አብረው እየሆኑ አገንስት የሚሰሩ ሰዎች አሉ። ይፈተሽ። በቀደም ለታ አንድ ሚዲያ ላይ ተናግሬያለሁ ውስጡን ይፈትሽና ለህዝብ ይንገር ብያለሁ። እኛም ያለን አማራጭ ከዚሁ መንግስት ጋር ሆነን እየመከር ነው እየደገፍ ነው ያችን ምርጫ ላይ እንትን ብለን የታሰበው ነገር መድረስ አለበት። ይሄ ነው ምን ይልክ ዛሬ የሚረግሟቸውና አንዲት መርፌ መስራት ያልሰሩ ሰዎች ያንድነት ኃይሎችን ኢትዮጵያን አንድ ያረጉ ሰው ሸራተንን እኮ ባይሰሩ ሆቴል ቤትንም መጀመሪያ የሰሩት እሳቸው ናቸው እኮ። እንግዲህ ወሰዱት 10 ምናምን እንትን ያለ በሚኒሊክ እኮ ሌሎች የውጭ ሀገር ሰዎች ሳውዝ አፍሪካ ሽቶ አለ እኮ በሚኒሊክ ቤልጅየም እኮ ቢራ አለ ጠጥቻለሁ በሚኒሊክ ስም ያለ ብራዚል ብትሄዱ ካፌ አለ መንገድ አለ ጅቡቲ እዚያ ተገባችሁ ብትሄዱ ሚኒሊክ ሆቴል አለ ሌላው ያከብራል። ምንድን ነው ያሉት እሳቸው ሲሞቱ የተናዘዙት ወንድሜ ወንድሜ ተባባሉ ነው እኮ። አንድነትን ያመጡትንና ፍቅርን እንድንይዝ የፈለጉትን ሰዎች ይሰድባሉ። ለምን ተላላኪዎች ናቸው አፍራሾች። ግን ወንድሞቼ እህቶቼ የፈለገ ነገር ይሁን ኢትዮጵያ በቅርብ ቀን በድል ትወጣለች። ይሄንን አትጠራጠሩ። እነዚህ ዝራዦች አሁን ደሞ እንትን ያሉንን በዚህ አመት ውስጥ ብዙ ነገር ታያላችሁ። እና ብዙ መናገር አልችልም እድሉን ለሌሎች ወንድሞቼ ለመስጠት። እሱ ጋር እኔም በጣም አስከፊ በሆነ እስር ውስጥ ስላለፍኩኝ አንድ ቦታ ላይ ከአዲስ አበባ ውጭ አሁን በራ ውስጥ ያ ዘመን አልፋለው ማስተዋሰን አንፈልግም። እሱ የሞተ ነገር መርገም ተገቢ አይደለም። የደረቀ ቁስልን መፋቅ ጥሩ አይደለም። ተባረክ አንተ ፈጣሪ ይባርክህ ያን ሁሉ በደልህን ጥለኸው ይቅር ብለህ በፍቅር ማሸነፍ እንደሚቻል እያሳየን ነው። ገና ወጣት ነህ ብዙ እንደምትሰራ እናስባለን። ኢትዮጵያ እንዲህ አይነት ሰዎችን ነው አሁንም ያስፈልጋት። የጸብ ነጋሪት የሚጎስም ሰው አይደለም ዛሬ ለኢትዮጵያ የሚያስፈልጋት። እሱን መጎሰም ቀላል ነው። አባቴ አንድ ተረት ይነግረኝ ነበር ድሮ ገጠር ውስጥ ስናደግ ውሾች የጎረቤት ውሾች ሲጣሉ ያንዱ ጎረቤት ውሻ ካንዱ ጎረቤት ውሻ ጋራ ተው ውሾች ይመጣሉ ልጆች
يبال نبره كذا لجوجو يمتانا ينياو شا يخليو شا ينياو شا نكسو يميل جك سيفتر تاو لجوجو يمتالو ناتوچ يلو نبره كذا ناتوچ وتو رصب سيرو تاو ناتوچ يمتالو وندوچ بالوچ يلو نبره اندي يتقطاطل هيدو بيسبوس قرانه يفطرال ايهنن يميابرد نو مياسفلقو قرشونا قيم ازلن يتم اندرس قرشونا قيم يبقانال بالفوس 30 عامات ياسكفلونو يكفلنبت واغا ይሄንን ጥለነው እንዴት ይሄን የመከራ ዘመን እንሻገረው የሚለው ነገር እጅግ አስፈላጊ ነው የሚሆነው እንደዚህ አይነት ውይይቶች ብዙ ጊዜ ይካሄዳሉ አንድ 3 4 ውይይት እንዲያውም ካንድ ወር ከመናን በፊት እዚሁ አድራጅ ውስጥ አንድ ውይይት ሰላም ሚኒስትር ያዘጋጀው ላይ ተገኝቼ ነበር እንዲሁ ተወያይተን የሚቀር መሆን የለበትም እታች ችግሩ ያለበት ቦታ ግራስሩት ወርዶ መተግበር አለበት ሚፍታ ይሄ ችግር ወደ አዲስ አበባም ወደ ክፍለ ሀገርም መውጣት አለበት አንተ ያስከው ሐሳብ ክልል ላይ መሄድ አለበት ወደሚጋጨው ማህበረሰብ ውስጥ መሄድ አለበት ቀደም አቡኬ ሲናገር እኔ መሳይ የበላሁኝ ኢቲቪ ላይ አዳምጥ ነበር ትላንትና ዚ አባይ ወዛካቤት በተፈጠረ ግጭት ስለሞት ሾፌሮች ዜና እየሰማው ነበርና ሶሻል ሚዲያውን አይቼዋለሁ ግን ሶሻል ሚዲያ ላይ ቀደም ለተነገረው የምናየው ነገር ሁሉ ከንቱ ነው አንዳንዴ ሚስተር ደብቀን እንኳን ሽማግሌ እኮ ዋሽቶ ያሳርቃል ነው የሚባለውና ሶሻል ሚዲያው ጭራሽ ጸብ ላይ በንዝም ነው የሚጨምረውና ስናይ ዜና አደረግነው ተለማመድ ነው አስክሬን ተጠቅሎ ሜዳላይ ተኝቶ ማየት ተለማመድ ነው ድሮ ልጅ ሆነን አስክሬን እንፈራ ነበር ወደ መቃብር ቦታ እንኳን ጣታችንን አንጠቆም ነበር ዛሬ ችግር የለበትም አስክሬን ለማየት አስክሬን ፎቶግራፍ ለማንሳት ያውም እኮ በሚገርም ሁኔታ የተገደለን ሰው አስክሬን አንስቶ ፖስት ለማድረግ ትውልዱ ችግር የለበትም ምን ያክል ጭካኔ የተሞላበት ሰዎች ይሆን እንደመጣን ማሰብ ተገቢንም ይሄን ትውልድ ማዳን አለበት ስለዚህ የፖለቲካው ትርክት አገር አያሻግረም ይሄ ከንቱ ታሪክ ብሬ ወለደ ነገር የትም አያሻግረም አባቶቻችን ትላንት የገቡበት ቂም ቢኖር ያን ቂም እዛው ጥለ ነው መምጣት ያለብን ከነሱ ጋር ሞተዋል ብለን መቀበር ነው ያለብን እሱን ከመቃብር የጎረጎርናው ተ እዚህ ጋር ዛሬ የመገዳደያ አጀንዳ የምናደርገው ከሆነ የትም አንደርስም ኢትዮጵያ ከስልጣን በላይ ናት ኢትዮጵያ ከአራት ኪሎ ቤተ መንግስት በላይ ናት ኢትዮጵያ ከምንም ከፖለቲካ ፓርቲዎች በላይ ናት ኢትዮጵያ ከሪዮታልን ከአይዲዮሎጂ በላይ ናት ኢትዮጵያ አገር ናት እናት ናት መኖሪያ ናት ወደድንም ጠላንም እዚህ ውስጥ ነው የምኖረው ልብ አድርጉ የመናያየንና ሶሪያውንም ታያላችሁ ህፃናት ይዘው ይለምናሉ በየመኪናው ምን ያክል እንደምንቸገር ደግ ስለሆኑ ኢትዮጵያን ከመቀነታቸው ፈትሽቷቸዋል ልብ አድርጉ አገር ፈርሶባቸው ነው ይመጡት እኛ አገር ሲፈርስብን የት እንደምንሄዳሰው የት ነው የምንገባው አገር ስትፈርስ እቺን አገር እንዳይናችን ብለን የመጠበቅ ግዴት አለብን ወድንም ጠላን በሃይማኖት እንገፋፋ በዘር እንገፋፋን ላይ እንችላለን ያንን መገፋፋታችንን ቆም ብለን እናስበው ወድንም ጠላን ዜግነታችን ኢትዮጵያዊ ስለሆነ ዜግነታችን ሲጠየቅ ከቦሌ ስንወጣቆ ኢትዮጵያዊ ነን የምንለው እንጂ እኔ አበበ ኦሮሞ ነኝ ወይም አማራ ነኝ ትግሬ ነኝ ብዬ አይደለም ኢትዮጵያዊ ነን የምትለው የትም አገር ስትሄድ ይሄንን ለትውልዱ ማሳየት አለብን ትውልዱን ከወዲሁ ነው ኢቲክስ እንዲኖር ማድረግ ያለብን እኔ ብዙ ዘመንን በመምህርነት ያሳለፍኩት አሁን ነው እንግዲህ የቢሮ ወንበር ላይ የተቀመጥኩት ኦልሞስት ሞር ዛን ከ30 አመት በላይ አስተምራለሁ ከህፃን ልጅ እስከ ትልልቅ ጎረምሳ ተማሪ ድረስ የምንቀርጻቸው ተማሪዎች ግብረገብ ያስፈልጋቸዋል በዚህ ውስጥ እንዲያልፉ ማድረግ ተገቢ ነው ልጆቻችን ሶሻል ሚዲያ ሲጠቀሙ እንዴት መጠቀም እንዳለባቸው በደንብ ነው ማሳየት የሚገባል ሁሉ ላይክ ሁሉ ሼር አይደረግም ቅን የሆነውን ነገር ሼር እናድርገው መልካምነውን መልክት ላይክ እናድርገው እንዴት ሰው ክፋትን ሼር ያደርጋል እንዴት ሰው የመጠፋፋት ቅስቀሳን ሼር ያደርጋል ዛሬ ተቸገርነው እኮ ነው አንድ ነገር ሲሆን ሬሳ ዘር የምንለይበት ዘመን ላይ ደርሰናል የሞተው የዚህ ወገን ነው የምንልበት ዘመንና ይሄንን በተቻለ መጠን አባካቹ ወርደን እዚህ ያለን ሰዎች ጥቁጥራችን ጥቂት ቢሆንም ቀድሞ እንደሞ የተናገረው ነገር አለ በጣም በብርቱ ልንኮን ነው ይገባል በጨረሻ ላይ አንድ የምናገረው ትረት ኤኒዌይ የችግራችን ምንጩም የፖለቲካ ሳቢያችን እንደሆነ ገምታችሁ ማለፍ መቻል አለባችሁ ራስ ፖለቲካውም ችግር ስላለበት ነው ሰው ቤት ሲሰፋ ሰው ተገፋፋ ይላል የኛ አባው እንደዚህ ይላል አሁን ኢትዮጵያ ሰፍታን መገፋፋት ጀምረናል ትላንት በነበረው የፖለቲካ ውጥረት ውስጥ እኮ ብዙ ዋጋ ሲከፈል በመርፌ ቀዳዳ ያክል ነበር የሚሾለቀው ዛሬ ደግሞ እንብር ማለት ሲጀምር ተገፋፋን ኢትዮጵያም ተጠበበችን አባካችሁ ኢትዮጵያ ሰፊናት ቆጭ ብለን እንዲ የመከርን ይተያየን ትውልዱን ያረቀን ጉብጠቱን
ችግራችንን ፈተን አገርና ሻገር አመሰግናለሁ። ብዙ ነገር አስባለሁ ወደ ውስጥ ይመላለሳል ግን ሰብሰብ አድርጌ 3 ነጥብ ብቻ ላንሳ። የመጀመሪያው ነገር ሀገራችን ወደ ተሻለ ደረጃ እንድትመጣ ሆነ ያለችበት ሁኔታ እንድትሻገር ከተፈለገ በሶስት አቅጣጫዎች ላይ ትኩረት ማድረግ አለብን ብዬ አስባለሁ። የመጀመሪያው ብዙ ጊዜ ማዳምጠው የዚህ ቻገር ባለቤትኛንን የዚህ ቻገር መስራችኛንን የዚህ ቻገር ቆርቋሪኛንን ለዚህ ቻገር ዋጋ የከፈልነው እኛንን ባይ ብዙ ነው። እኔ ግን መሆን ያለብን የባላደራ እንጂ ባለቤት አይደለም ብዬ አስባለሁ። መፍጠር ያለብን አስተሳሰብ በስፋት የባላደራነት አስተሳሰብ ነው እንጂ የባለቤትነት አስተሳሰብ አይደለም። ባላደራነን እኛ ሌሎች ዋጋ ከፍለዋል ለኛ ቀብለውናል። የዚህ ቻገር ባለቤት ባውን ሰዓት ብዬ ማምነው ልጄ ነው ልጆቻችን ናቸው። እኛ ባላደራነን ተቀበልናት እንጂ ወደዚህ ቻገር መጣው እንጂ ከዚህ ቻገር ተቀበልኩ እንጂ ለዚህ ቻገር የሰጠሁት በጣም ኢሚንት ነው ከተቀበልኩት አንጻር ሲታይ የሰጠሁት ምንም ነው ማለት ይቻላል። ስለዚህ ባላደራ ከሆንኩኝ ባለቤት ካልሆንኩኝ እንደፈለኩ መፍለጥ መቁረጥ የወደድኩትን እንደፈለኩ ማድረግ አቆምና የተጠያቂነት መንፈስ የተጠያቂነት አስተሳሰብ በውስጤ ያድራል። ይሄንን አይነት አስተሳሰብ ነው መፍጠር ያለብን። የሚረከበን ነገ መጥቶ የሚጠይቀን ትውልድ አለ። የተቀበላችሁት ይሄን ነው ወይ? ባላደራ ከሆን ሁለት ነገር ለማድረግ ጥረት እናደርጋለን። የመጀመሪያው ከቻልን ባለው ላይ እንጨምራለን ካልቻልን ያለውን በጥሩ ሁኔታ እናስጠብቃለን። አሁን አይደለም ባለው ላይ ልንጨምር አይደለም ሳይማሩ በብዙ ችግርና መከራ በጨለማ ውስጥ ሆነው የገነቧትን ሀገር ላይ ሌላ ልንጨምር አይደለም እነሱ በብዙ ችግር ውስጥ ሆነው ያመጧትን ሀገር ወደ ማፍረስ ነው ይሄን ያለነው። ስለዚህ ምን እንደምንጠቀም ሳይሆን ምን እንደምንጠቅም ማሰብ ምን ይችላል በባላደራነት አስተሳሰብና መንፈስ መመላለስ ከቻልን ነው። ይሄ በጣም መሰረታዊ ነው። ባለስልጣኑ ስልጣን ላይ ሲቀመጥ ወጣቱ የዩኒቨርሲቲ አስተማሪው ነጋዴው እያንዳንዱ በየራሱ መስመር ሲሄድ እኔ እኮ ተቀብዬ ነው አንደኛ ከአምላክ ተቀብዬ ነው ሁለተኛ ከህዝብ ተቀብዬ ነው የሰጠኝን ደግሞ ቆጥሮ የሚቀበለኝ አለ። ነጮቹ ከኛ በዚህ ረገድ የተሻሉ ይመስሉኛል። ሀገራቸው እንደ ባላደራ በመሆን ለነገ ትውልድ ስለሚያስረከቡት ነገር በጣም ያስባሉ ይጨነቃሉ። ስለዚህ ስንዴ ደብቆ ህል ደብቆ ሰው ሲረበው ጠብቆ በሰው ጭንቀትና ረሃብ ላይ አትርፎ መኪና መግዛት እንደ ስኬት የሚቆጠርበት አስተሳሰብና ዘመን ቀይረን ለህዝብ መኖር በባላደራነት አስተሳሰብና መንፈስ መንቀሳቀስ ተገቢ ነው። በሁለተኛ ደረጃ አገራችን ኢትዮጵያ እንድትሻገርና ወደ መልካም ምዕራፍ እንድትመጣ ከተፈለገ የሃይማኖት ተቋማትን እንደ ጠላት ከመያዝና ከመቁጠር መውጣት አለብን። እቺ ሀገር የተሰራችበት ድርና ማግ በዋነኛነት ሃይማኖት ነው። ብዙ ፖለቲከኞች ሃይማኖት ተቋማት አይግቡብን አይምጡብን እንደዚህ ምናምን ይላሉ ግን ሞራል ሲወድቅ አገር ሲበጠበጥ የሃይማኖት አባቶች የሃይማኖት አስተማሪዎች የሃይማኖት ተቋማት ድርሻ በዚህ ጉዳይ ምንድነው ብለው ይመጣሉ። ሃይማኖትን ከገፋችሁ የገጠማችሁን የሞራል ውድቀት ብቻችሁን ተቀበሉት። ሃይማኖትን ከገፋችሁ ቦታ ካልሰጣችሁ በአገር ግንባታ ላይ ምንም አስተዋጽኦ የላችሁ ብላችሁ ካላችሁ ፖለቲከኞች ለሚገጥማችሁ ችግርና ኮንፊውዥን ሐላፊነቱ ሙሉ በሙሉ መውሰድ ነው እንጂ ያለባችሁ የእምነት አባቶችን ከዚህም ከዛም አይደለም መጥራት ያለባችሁ። ስለዚህ እኔ ስርዓት ሲቀያየር መንግስት መጥቶ መንግስት ሲሄድ የመጀመሪያ ኢትዮጵያ መስመሯን የሳተችው ብዬ የማምነው ሃይማኖት ተቋማትን እንደ ጠላት መቁጠር የጀመረችበት ጊዜ ነው። ያለፈውን 30 አመት ብትመለከቱ አስተሳሰቡ ራሱ ሲጀምር የሆነን የሃይማኖት ተቋም እንደ ጠላት በመቁጠር የሆነን ብሔር እንደ ጠላት በመቁጠር የተጀመረ ነው። ስለዚህ ይሄ ደግሞ ተገቢ አይደለም። በሃይማኖት ተቋሞቻችን ውስጥ በጣም ብዙ ለኢትዮጵያ ብቻ ሳይሆን ለዓለም ሊሆኑ የሚችሉ ጽንሰ ሐሳቦች አሉ። በጣም በታሪክ የዳበሩ በጥበብ የተሞሉ በጣም ድንቅ ሀብቶች አሉና ከዚያ አንጻር አትሊስት ፖሊሲ ሲወጣ በተለያዩ ጉዳዮች ላይ በተለያዩ ሐሳቦች ላይ ቢሳተፉና በአገር ግንባታ ሂደቱ ላይ ከፍተኛ አስተዋጽኦ ማድረግ ቢችሉ የሞራል ልዕልናውን የተጠበቀ ማህበረሰብ ለመፍጠር የበኩሉን አስተዋጽኦ ማድረግ ይችላል ብዬ አስባለሁ። ከዛ በተረፈ በሶስተኛ ደረጃ የመፍትሄ ሐሳብ ነው ብዬ ልልም ይችላልና የመጨረሻ ያደረኩት የመጀመሪያ ስለሆነ ነው በትውልድ ግንባታ ላይ እዛ ጋር ወንድሜ ሲናገር ሰምቻለሁ እንደገባሁኝ በትውልድ ግንባታ ላይ ከፍተኛ ስራ መስራት አለብን። የትውልድ ግንባታችን የፕሮፖርሽን ችግር ያለበት ይመስለኛል የባላንስ ችግር ያለበት ይመስለኛል።
በሁለንተናዊ አቅጣጫ ትውልዱ መበልጸግ አለበት። በአንድ አቅጣጫ ብቻ አይደለም፣ በኢኮኖሚ ይዘመገኘት ብቻ አይደለም። እድገት እድገት የተማጠነ ሲሆን ነው። ጤነኛ እድገት በሶስት አቅጣጫ ማደግ ነው። አንደኛ ወደ ላይ ማደግ ነው፣ ሁለተኛ ወደ ጎን ማደግ ነው፣ ሶስተኛ ወደ ታች ማደግ ነው። ስር የሰደደ በበቂ ምክንያታዊነት ላይ ተመሰረተ ማህበራዊ አኗኗሩ ጋር በደንብ የተሰላሰለ ትውልድ ነው ማፍራት ያለብን። ከዚህ አንጻር ኢትዮጵያ ለማሻገር ከተፈለገ መንግስትም የግል ተቋማትም የፖለቲካ ፓርቲዎችም በዋንኛነት ለትውልድ ግንባታ ትኩረት መስጠት አለባቸው። ያልተገነባ ትውልድ የተገነባ ድልድይ ያፈርሳል። ያልተገነባ ትውልድ የተገነባ ግድብ ለሱ ምንም አይደለም። ትውልድ ሲገነባ ነው የትውልዱን አቅም በአግባቡ መግራት ሲቻል ነው ወደ ተሻለ ሁኔታ መምጣት የሚቻለው። ስለዚህ አሁን ላይ እንዴትም ሆኖ መሰላል ለመውጣት አለው ልዩ ብላት የላዩን ጨብጦ የታችን ረግጦ እንደገና ወደ ላይ መንጠራራት በሚባል ቢሂልና ስለት በውጤቱ እንጂ ውጤቱን በሚያመጣበት መንገድ የማይደሰት ትውልድ ነው የተፈጠረው። ምን ማለት ነው? ውጤቱን ይፈልገዋል፣ ውጤቱ የሚገኝበት መንገድ አይፈልገውም። መንገዱ የአመጽም ይሁን መንገዱ የጥላቻም የክፋትም ይሁን እሱ በቴሌቪዥን ያያቸውን ታዋቂ ዘፋኞች፣ ታዋቂ ፊልም አክተሮች፣ ታዋቂ ግለሰቦች በማህበራዊ ሚዲያ የኖሩትን ህይወት ነው መኖር የሚፈልገው። ከዚህ አንጻር አሁን የፈጠርነው አብዛኛው ትውልድ ውጤቱን እንጂ ውጤቱ የሚገኝበት መንገድ የማይፈልግ በየትኛውም መንገድ ይሁን አጭበርብሮም ይሁን ሸጦም ይሁን ገፎም ይሁን በተለያየ መልኩ ሀብታም ስለመሆን ብቻ የሚያስብ ነው። እድገት ሀብታም መሆን አይደለም። እድገት ባለጠጋ መሆን፣ ታዋቂ መሆን አይደለም። ስኬት እንደዛ መሆን አይደለም። ስኬት በእኛ ኑሮ ውስጥ የሚኖሩ ሌሎች ኑሮዎችን መፍጠር መቻል ነው። እኔ ከማለት ይልቅ እኛ ማለት መቻል ነው ስኬት ማለት። ስኬት ማለት ለተፈጠርንበት ዓላማ እንደሚገባ መኖር ነው። ለእውር ዓይን፣ ለአንካሳ ምግር፣ ለድሃም እናትና አባት መሆን ነው ስኬት ማለት በሚል አስተሳሰብ የተገነባ ትውልድ ያስፈልገናል። እንደገና የትምህርት ፖሊሲዎቻችን መፈተሽ አለባቸው። በጣም ብዙ በትውልድ ግንባታ ላይ ትኩረት ሰጥተን ልንሰራባቸው የሚገቡ ጉዳዮች አሉ ብዬ አስባለሁኝ። ምክንያቱም የዛሬዋ ኢትዮጵያ ለነገው ትውልድ ነው። የነገውን ትውልድ ለመስራት የዛሬው ወጣቱ ትውልድ ላይ ትኩረት ማድረግ ተገቢ ነው ብዬ አስባለሁ። አሁን ጥላቻም ይነሳ የትኛውም ነገር ይነሳ፣ በዋነኛነት የትኛውም ጥላቻ የሚያራምድ አካል እንደ መተማመኛ እንደ ጋራንቲ የሚይዘው ወጣቱ ነው። በቀላሉ እሰጣቸዋለሁ፣ ይቀጣጠላል፣ የፈለጉበት ቦታ ያደርሱታል ብሎ ያስባሉ። ስለዚህ ሰከን ብለን ባለፈው 30 ዓመት በጣም ጥሩ ስራዎች ተሰርተዋል። መንገድ ተሰርተዋል፣ ትምህርት ቤት ተሰርተዋል፣ ሆስፒታል ተሰርተዋል። ትውልዱ ግን አልተሰራም። መንግስት ለኢንፍራስትራክቸር ካወጣው ሩቡን ለትውልድ ግንባታ ቢያወጣ ኖሮ አሁን የገጠመውን ችግር አይገጥመውም ነበር ብዬ አስባለሁ። ሩቡን ማለት ነው። በጣም ብዙ የስብና ልማት ማዕከሎች ያስፈልጉናል። አንድ ነገር ልንገራችሁ። ኢትዮጵያ ውስጥ አሁን ቁጥሩን ስፔሲፊክ ቁጥሩን ረስቼዋለሁኝ፣ የኢንተርኔት ከቨሬጁ 70% ነው። ኢንተርኔት ከቨሬጁ ከዚህ 70% ከሚሆነው የኢንተርኔት ከቨሬጅ ውስጥ 80% የሚሆነው ማህበረሰብ ፖርኖግራፊ ያያል። ደግሞ ሬንጁን ብታዩት ከ12 ዓመት ህፃን እስከ 80 ዓመት ሽማግሌ ፖርኖግራፊ ያያል። በዓለም ላይ ከዚህ ነገር ጋር ከወሲብ ጋር በተገናኘ በዋነኛነት ጎግል ላይ ሰርች ከሚያደርጉ ሰዎች ህዝቦች መካከል ኢትዮጵያ በዓለም ላይ ነምበር ዋን ነች። አስተሳሰባችንን፣ ካልቸራችንን፣ ሃይማኖታችንን በሚጻረር መልኩ ያልተገነባ ማህበረሰብ እየፈጠርን ስለሆነ ቴክኖሎጂ እንዴት መጠቀም እንዳለባቸው ለምሳሌ ዛሬ የሚነሱ ጥያቄዎች ዛሬ አይደለም የመጡት፣ በፊትም ነበሩ። የዛሬ 50 40 60 ዓመት ነበሩ። ግን ያኔ የነበረው ትውልድ የነበረው የሞራል ልዕልና ጥያቄውን የያዘበት ጨዋነትና አግባብነት ነው ኢትዮጵያን ጠብቆ ያቆያት ብዬ ነው ማስበው እንጂ ፈጽሞ ችግር አልባ ጥያቄ አልባ የነበረች ሀገር ስለነበረች አይደለም። አሁን ግን ይሄንን ጥያቄ በአግባቡ ይዞ በመቀራረብ ሊፈታ የሚችል የመፍትሄ አካል ሊሆን የሚችል ትውልድ መፍጠር ባለመቻላችን ማንኛውም ሰው እየተነሳ ይችን አገር ወደሚፈልገው አቅጣጫ የሚነዳት ይመስለዋል። ስለዚህ እኔ እነዚህ ሶስት አቅጣጫዎች እንደ መፍትሄ ይታዩኛል። እናንተ ብዙ እንደሰጣችሁ ተስፋ አድርጋለሁ። በጣም ሌሎችም አሉ፣ እነዚህ ብቻ አይደሉም። በመሰረታዊ ደረጃ ግን እነዚህ ሶስቱ መሰረታዊ ናቸው። ባላደራ ነኝ ብሎ የሚያስብ ባለቤት አይደለሁም ብሎ የሚያስብ ከንቲባ፣ እኔ ባላደራ ነኝ ብሎ የሚያስብ ነጋዴ፣ ጨው ሲሸጥ ዘይት ሲሸጥ እኔ ባላደራ ነኝ ተቀብዬ ነው። አምላክ እኮ ከሁሉም ሰዎች በተለየ መልኩ ለሱ የቢዝነስ በር ሲከፍትለት ሰጥቶት ነው እንጂ ኬትም አምጥቶ አይደለም፣ ሮጦ ቀድሞ አይደለም፣ ታግሎ ጥሎ አይደለም።
በአግባቡ ነግዶ ሀገር ወገን ደሃን ይጠቅምበታል ብሎ አስቦ ነው እግዚአብሔር ለሰዎች አንዳች ነገር የሚሰጠው። ስለዚህ ከእግዚአብሔር የተቀበለ ባላደራ ነው፣ ከማህበረሰቡ የተቀበለ ባላደራ ነው። ፖለቲከኞችም የመንግስት ካድሬዎችም ባላፊዎችም ሌሎችም ማለት ነው የመንግስት ባለስልጣኖችም ሌሎች ተቃዋሚ ፓርቲዎችም በእንደዚህ አይነት አስተሳሰብ መቀረጽ አለባቸው። ሲቀጥል የሃይማኖት ተቋማትን እንደ ጠላት መቁጠር ተገቢ አይደለም። አሁንም ወዳልተፈለገ ውጥረት እየወሰደ ያለው ያ ነው። ደርግ ወደ ስልጣን እንደመጣ ያደረገው የሃይማኖት ተቋማትን እንደ ጠላት ወደ መቁጠር ነው የመጣው። መጣ ከዛም በኋላ ኢህአዲግም የሄደበት መንገድ ይሄ ነው። እቺ ሀገር ደግሞ የተሰራችበት ድርናማክ ሃይማኖት ነው። ለዚች ሀገር በጣም ብዙ ባለውለታ ናቸው የሃይማኖት ተቋማት። እስልምናን እንደ ጠላትነት ማየት ተገቢ አይደለም። ኦርቶዶክስን በጠላትነት ማየት ተገቢ አይደለም። ፕሮቴስታንቱንም ሌላውንም እንደ ሀብት፣ እንደ ጌጥ፣ እንደ ክብር፣ እንደ ሪሶርስ ነው መቁጠር ያለብን። ከዛ ሲቀጥል ትውልድ ከሰራን የማንሻገርበት ምንም ምክንያት የለም። ዛሬ ግን በዚህ ማረጋግጥላችሁ የኢትዮጵያ ጠላቶች እንደ ድንጋይ ዝም ይላሉ። ይቺ ሀገር ትቀጥላለች። አመሰግናለሁ።